በዚህ ቀን እግዚአብሔር ካለው ከሙላቱ ደግሞ ልባችሁን ይሙላ። እግዚአብሔር ደስታን በልባችሁ ይጨምር። በጌታ በኢየሱስ ክርስቶስ ስም ደስታችሁ የማይጎድል ይሁን። በጌታ በኢየሱስ ክርስቶስ ስም እንደዛች ልባም ሴት መብራቷ በኩለ ሌሊት እንደማይጠፋ ዘይቷ እንደማይጎድል ሁሉ የእናንተም ደስታ የማይጎድል ይሁን። ዘወትር መብራታችሁ የበራ ይሁን። የደስታ ዘይት በክርስቶስ ኢየሱስ ስም በልባችሁ በሕይወታችሁ ይሙላ። ይሄ ዘይት ይሄ የደስታ ዘይት በእናንተ ብቻ ሳይሆን በቤተሰባችሁም ላይ ይሁን፣ ይረፍ። ጽድቅን ወደድክ ዓመፅንም ጠላ፣ ስለዚህ እግዚአብሔር አምላክህ በደስታ ዘይት ቀባ ተብሎ የተጻፈው ቃል ዛሬ በሕይወታችሁ ተፈጸመ። መንፈስ ቅዱስ እንደ ወዳጅ ከናንተ አይለይ። እከሌና እከሊት ብላችሁ ከምትጠሯቸው ሰዎች በላይ መንፈስ ቅዱስ ራሱ ጓደኛና ወዳጁ ናችሁ። ቀርቦ ያማክራችሁ፣ ያነጋግራችሁ። ራእዩ ከልቦናችሁ አይኖች፣ ድምፁም ከጆሮአችሁ አይሰወር። ሕልውናው ባላችሁበት በምትሄዱበት ሁሉ ይከተላችሁ። ሞገሱና ማስፈራቱ በእናንተ ይገለጥ ይታይ። የምትነኩትን፣ የምትሰሩትን፣ የምታገለግሉትን ሁሉ ያቅና፣ ያከናውነው። በረከቱን ያኑርበት፣ ወደ ስኬት ያምጣው። ተጀምሮ ወደ ፍጻሜ ይድረስላችሁ። በመጨረሻም ለቀኑ ክፋቱ ይበቃዋል ይላል። ለዛሬ የተመደበው ክፋት ከሕይወታችሁ ላይ ይከልከል። በጌታ በኢየሱስ ክርስቶስ ስም እባብና እፉኝት ወደ እናንተ እንዳይቀርቡ፣ ክፉ ዲያብሎስ የሚሰራው መሳሪያ በእናንተ ላይ እንዳይከናወን እግዚአብሔር ይጋርዳችሁ ዘንድ የእሳትን ቅጥር በዙሪያችሁ ይስራ። በክንፉ ጥላ ይከልላችሁ። በእግዚአብሔር ስም ውስጥ መሸሸግ ይሁንላችሁ። እግዚአብሔር እንዳይኑ ብሌን ይጠብቃችሁ። የመውጊያው ብረት የሆነው ኢየሱስ ክርስቶስ ሊቃወሟችሁና ሊቋቋሟችሁ በሚፈልጉ ክፉ መናፍስት ላይ ይውጣባቸው፣ ያሳዳቸው፣ ከመንገዳችሁና ከፊታችሁ ያጥፋቸው። ዲያብሎስንም ሆነ ሥራውን ከመንገዳችሁ ላይ አነሳለሁ። እግዚአብሔር ከፊታችሁ ይቅደም፣ መንገዱን ይምራችሁ። በኢየሱስ ክርስቶስ ስም ጸልየናል።